ጅም የቀረብኩት ያንድን ሰው ተወሰነች ታሪክ ነው። ይሄ ሰው መጥቶ የሞተው እዚሁ ኢትዮጵያ ውስጥ ነው። ከአሜሪካን ጆን ሮቢንሰን ይባላል፣ ኮሎኔል ነው። እና ይሄን ሰው እንዳስታውስ ያደረገኝ በመቅደላ ጦርነት ወቅት አጼ ቴዎድሮስ በሚሰውበት ጊዜ የጀነራል ናፒር ሰራዊት እሱንም ጨምሮ ከመቅደላ አምባ ብቻ የወሰዷቸው የኢትዮጵያ ብራናዎች ፋይናንሻል ታይምስ የተባለው የእንግሊዝ ጋዜጣ በአንድ ወቅት ስለነሱ ሲዘግብ ብራናዎቹ ብቻ ብሪቲሽ ላይብረሪውስ ለንደን የሚገኙት በገንዘብ ቢለኩ 2 ቢሊዮን ፓውንድ ያወጣሉ ብሎ ጽፎ ነበር። 2 ቢሊዮን ፓውንድ በገንዘብ በኢትዮጵያ ብር ልትመቱ ትችላላችሁ። እንግዲህ ይሄ ከተጻፈ ከ20 ዓመት በፊት የተጻፈ ነው። እና እነዚህ ብራናዎች ውስጥ ምን አለ ብላችሁ ስትጠይቁ ኢትዮጵያ ማንነቷ፣ ታሪኳ፣ ህዝቧ፣ የመድኃኒት ታሪኳ፣ ሜዲሲን ታሪኳ፣ ሜዲካል ታሪኳ በሙሉ ብራናዎች ውስጥ አሉ። ብሪቲሽ ላይብረሪ ውስጥ ብቻ የተቀመጡት ብራናዎች ናቸው። ኢማጂን 10 ታቦታት ደግሞ አሉ ከመቅደላ አምባ የተወሰዱ ብሪቲሽ ውስጥ የሚገኙ ልዩ ልዩ ጽሑፎች አሉ። አውሮፓ ውስጥ ጀነራል ናፒር ለልዩ ልዩ ላይብረሪዎች የሰጣቸው እና ብራናዎቹን ብቻ አሰብኩና 2 ቢሊዮን ፓውንድ በዛን ወቅት የተወሰደ ገንዘብ ነው። ከዛ እዚህ አገር የስኳር ፕሮጀክት ተብሎ የተበላውን ብር ሳስበው አውሮፕላንና መርከብ ገዝተን ተከራይተን የበላነውን ገንዘብ ሳስበው ብሪቲሾቹ ምን አደረጉ አልኩኝ። ዘራፊዎቹ እኛ ነን ከሀገራችን ላይ። ይሄ ጆን ሮቢንሰንን እንዳስታውስ ያደረገኝ እነዚህ ሁሉ የጠፉት ገንዘቦች የእኛን የሰብአዊ መብት ረገጣ ላይ ውለዋል። ጆን ሮቢንሰን አውሮፕላን ማስተማሪያ ትምህርት ቤት ነበረው አሜሪካ ውስጥ። የመጀመሪያው ጥቁር አብራሪ ነው። በሁለተኛው ዓለም ጦርነት አሜሪካኖችን ያሰለጠናቸው እሱ ነው። ኢትዮጵያ በኢጣሊያ በፋሽስቶች በምትወረርበት ጊዜ ጃንሆይ ጥሪ ስላቀረቡ አሜሪካን ሀገር ለሚገኙት ጥቁሮች እና ደጋፊዎቻቸው የዛን ጊዜ ጥሪ ሰምቶ የመጣ ሰው ነው። ስለሱ 1-2 ደቂቃ ላንብብላችሁ። ኮሎኔል ጆን ሮቢንሰን የጥቁር ህዝቦችን ጭቆናና መከራ የሚከላከል ለጥቁሮች መብት መከበር የቆመ ነበር። ታዲያ በአንድ ወቅት ዶክተር መላኩ በያን የተባሉ በሃርቫርድ ዩኒቨርሲቲ የመጀመሪያው ኢትዮጵያዊ ሐኪም በመሆን የተመረቁት ወደ ጆን ሮቢንሰን ዘንድ የጃንሆይን መልእክት ይዘው ይሄዳሉ። ወቅቱም 1927 ዓ.ም ነበር። ከዚያም አንድ ነገር ነገሩት። ኢትዮጵያ በኢጣሊያ ልትወረር ነው። ኢጣሊያ ብዙ ዝግጅት እያደረገች ነው። ስለዚህ አንተም የተቻለህን እርዳን ይሉታል። ከዚያም በመለጠቅ ጥቁር የሆኑ ህዝቦች ሁሉ ኢጣሊያ በኢትዮጵያ ላይ የምታካሄደውን ወረራ እንዲቃወሙ ጥሪ ተላለፈ። ጆን ሮቢንሰን ግን የተለየ ነገር አደረገ። የበረራ ማሰልጠኛ ትምህርት ቤቱን ዘጋው። ስራውን አቆመ። አውሮፕላኖቹንም አቆማቸው። ሁሉንም ነገር እርግፍ አድርጎ ወደ ኢትዮጵያ መጣ። ኢትዮጵያ ሲመጣም የሀገሪቱን ድንበር የኢጣሊያ ፋሽስቶች ሰብረው እየገቡ ነበር። ወራሪዎቹ ከምድር ውጊያ ይልቅ በሰማይ እየበረሩ በአውሮፕላን ከፍተኛ ድብደባ ያደርጋሉ። የመርዝ ጋዝ ጣሉ። ሕፃናትና ሴቶችን፣ አዛውንቶችን፣ ወጣቶችን ፈጁ። በአውሮፕላን ድብደባ ከፍተኛ ግፍ ሲፈጸም ጥቁር አብራሪው ጆን ሮቢንሰን ተመለከተ። እሱም በሙያው ኢትዮጵያን ሊያገለግል በአውሮፕላን እየበረረ አጸፋዊ ምላሽ ሊሰጥ አሰበ። ኢትዮጵያ በወቅቱ የነበራት አውሮፕላኖች ለጦርነት የማያገለግሉ መሳሪያ የማይዙና እጅግ ደካሞች ነበሩ። በዚህ የተነሳ ያሰበው ሊሳካ አልቻለም። በኋላ ሌላ ዘዴ
ጠየቀ። ለጦርነት የሚያገለግሉ አውሮፕላኖች እንዲመጡ ጠየቀ። ነገር ግን በወቅቱ ለሁለቱም ሀገሮች ምንም አይነት የጦር መሳሪያ እንዳይሸጥ ፍርድ ስለተሰጠ የጦር አውሮፕላኑም ሊመጣ አልቻለም። ኢጣሊያ ግን አውሮፕላን ራሷ ስለምታመርት እንደ ልቧ እያመጣች በኢትዮጵያ ላይ ውድመት አስከተለች። ንጉሱም ተሰደዱ። ጆን ሮቢንሰንም በልዩ ልዩ የጦር ግንባሮች እየተገኘ የተቻለውን ቢያደርግም ሙያውን ግን ሊጠቀምበት አልቻለም። በመጨረሻም ከአሜሪካ ወደ ኢትዮጵያ አብረውት ከመጡ ጥቁሮች ጋር ሆኖ ወደ ሀገሩ ተመለሰ። ይሁን እንጂ በወቅቱ ለኢትዮጵያ ሲል በጦርነቱ ቆስሎም ነበር። ወደ አሜሪካ ሲመለስ በብዙ ሺህ የሚቆጠሩ አሜሪካኖች ለኢትዮጵያ ሲል መዋጋቱንና ያሳየውን አጋርነት በማድነቅ አቀባበል ስነ ስርዓትም አካሄዱለት። እርሱ ግን በከፍተኛ ቁጭት ውስጥ ወደቀ። በአውሮፕላን እየበረረ ለኢትዮጵያ መዋጋት አለመቻሉ አበሳጨው። ይሁን እንጂ ጥቁሮች ሁሉ ጦርነቱን እንዲያወግዙ ጥሪውን ማስተላለፉን በወቅቱ አላቆመም። በመጨረሻም በኢትዮጵያ አርበኞች ትግልና ከውጭም አገር ከሚታገሉ ደጋፊዎች ትብብር ኢጣሊያ ተሸነፈች። ኢትዮጵያ ድል አደረገች፣ መንግስቷም ቆመ። በዚህ ጊዜ ንጉሱ አሁንም ጥሪ አደረጉ። ኢትዮጵያን የሚወዱ ሁሉ ወደ ሀገሪቱ እየመጡ በእውቀታቸው እንዲያገለግሉ ጠየቁ። ኮሎኔል ጆን ሮቢንሰን ግን ፈጥኖ ምላሽ የሰጠ ሰው ነበር። አሁንም ወደ ኢትዮጵያ ወዲያው መጣ። ቁጭቱንም ሁሉ ሊወጣ ወስኖ ተነሳ። የኢትዮጵያን ወጣቶች በአውሮፕላን በረራና ጥገና ለማሰልጠን የመጣ የመጀመሪያው ጥቁር አሜሪካዊ ሆነ። ኢትዮጵያውያንን በማሰልጠን የተሻሉ አብራሪዎች እንዲሆኑ ቀን ከሌት መስራት ጀመረ። አውሮፕላን በረራን በይፋ በማስተማሩ ኢትዮጵያን በታሪኳ ውስጥ የመዘገበችው የመጀመሪያው ጥቁር ፓይለት ኮሎኔል ጆን ሮቢንሰን በዚች ሀገር ያበረከተው ውለታ ትልቅ ሆኖ ይጠቀሳል። የኢትዮጵያ አየር መንገድ እዚህ ለመድረሱ የመጀመሪያውን ጥንስስ የጠነሰሱት እነ ጆን ሮቢንሰን ናቸው። ምክንያቱም አያሌ አብራሪዎችን አሰለጠኑ፣ የአውሮፕላን ጥገና ባለሙያዎችንም አስተማሩ። ታዲያ እንዲህ ያደረገ ባለውለታ ኮሎኔል ጆን ሮቢንሰን አንድ ቀን ማለትም 1948 ዓ.ም በአደጋ ለተጎዱ ኢትዮጵያን ደም ለመለገስ አውሮፕላኑን አስነስቶ ሲበር እክል ገጠመውና ተከሰከሰ። ሆስፒታል ቢሄድም ሊተርፍ ባለመቻሉ ሕይወቱን ለኢትዮጵያ ሰጠ። ኢትዮጵያን ወደደ፣ በኢትዮጵያ ውስጥም ሞተ። ቀብሩም በኢትዮጵያ ውስጥ ተካሄደ። ይህ ነው እንግዲህ የሀገር ፍቅር፣ የኢትዮጵያዊነት ፍቅር። ይህን ታሪክ ነው ላጋራችሁ የመጣሁት። አመሰግናለሁ።